በመቀጠል የተከበሩ አቶ ክርስቲያን ታደለ እንዲሁም ክቡር ጠቅላይ ሚኒስትራችን የተከበሩ ምክር ቤት ለሚያነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት በመካከላችን ስለተገኙ እርስዎንም አመሰግናለሁ። መንግስት ግጭትን በበላይነት መቆጣጠር ብቻኛ ስልጣኑና ህግን በማስከበር ሊኖረው ስለሚገባ ዝቅተኛ መንግስታዊ ግዴታው ላይ አንዳችም ልዩነት የለኝም። ባለፉት አራት አመታት ንጹሃን ዜጎች ላይ ያለመታከት የጅምላ ግድያና ማፈናቀል ሲፈጸም የመንግስት ያለ ስንል የኖርነው ህግ ማስከበር የመንግስትነት ስነ ፍጥረት መሆኑን ስለምንረዳን። ህግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈንስ ይቻላል። ይሁንና መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም። መንግስት ህግ የማስከበር መብት ብቻ ሳይሆን ግዴታ አለበት ሲባል ማስከበርና መጠበቅ ያለበት ህግ የመጣስና የማፍረስ መብት አለው ይኑሮ ማለትም አይደለም። ባለፉት 3 ሳምንታት ህግ ለማስከበር በሚል በከፈተው ዘመቻ ዜጎች በህገ መንግስቱና ኢትዮጵያ ተቀብላ ባጸደቀቻቸው ዓለም አቀፍ የሰብአዊ መብት መከበር ስምምነቶች ጭምር ጥበቃ የሚደረግላቸውን መብቶቻቸውን የጣሰ ከህግ ማስከበሩ ይልቅ ህጋዊ ሂደቶችን ያልተከተለ መሆኑ ካፈጻጸሙ ተገንዝቤያለሁ። ህግ ለማስከበር በሚል ህግ እየተጣሰ ህፃናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የሀገሪቱ ህግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። እስካሁንም ፍርድ ቤት ያልቀረቡና ቤተሰብ የማይጠይቃቸው የት እንዳሉም የማይታወቁ ዜጎች አሉ። ክቡር ጠቅላይ ሚኒስትር፣ እርስዎ የሚመሩት የጸጥታ መዋቅር ጦርነት በሚመስል መንገድ በመረጠኝ ህዝብ ላይ በተለያዩ አካላት የመግለጫና ፕሮፓጋንዳ ድጋፍ ጭምር የተቀናጀ ዘመቻ በመክፈት ተረጋግቶ የእርሻ ስራውን እንዳይከውን እያጉላላው ይገኛል። ዛሬ በአማራ ክልል ተፈናቃይ ያልተጠለለበት ከተማና ወረዳ ማግኘት በማይቻልበት ደረጃ ሚሊዮኖች ውዶቻቸውን አጥተው ወረታቸውን ተነጥቀው ባለበት መንግስታዊ ካሳና ማቋቋሚያ ሲጠብቁ እጅግ የተጋነነ ዘመቻ ተከፍቶባቸዋል። በነገራችን ላይ እኔ በተመረጥኩበት አካባቢ ከ300,000 በላይ የሚደርስ ህዝብ ያላለው ባይ ያለ እለት ፍጆታ ይገኛል። እኔ በተመረጥኩበት የምርጫ ክልል እንኳን 78,000 ተፈናቃይ አለ። መንግስት ከጠላት ማርከ ታጠቅ ያለውን የአማራ ወጣት ከማነጋገር ይልቅ በያዘው ማባረር በተለያዩ ክልሎች ታጥቀው መንግስትን እየተዋጉ ያሉ ቡድኖችን መሰል ቅራኔ በሌሎች አካባቢ የሚያዋልድ ዘመቻ ላይ እንዳለ ለማሳሰብ ወዳለሁ። ህግ መከበር አለበት። ህግ በመጣስና ህዝብን በማሸበር ግን ፈጽሞ ሊሆን አይገባም። ታፍነው ደብዛቸው የጠፉ ተማሪዎችን መጨረሻ ያልተገነዘበው ህዝብ፣ የትነታቸውን ያልተረዳው ህዝባችን ዛሬ እንደገና ዜጎቹን በማፈን ከህግና ከቤተሰብ በመሰወር የተጀመረው ዘመቻ ሌላ አደገኛ ወንጀል እያለማመደ እንደሆነ ማሳሰብ እፈልጋለሁ። ዛሬ ንጹሃን ዜጎች እየታፈኑ ነው። ነገ ይሄ አፋኝ ቡድን ባለስልጣናትን እንደማያፍን መተማመኛ መፍጠር አይቻልም። አደገኛ ወንጀል እያለማመድ ነው። ስለሆነም ክቡር ጠቅላይ ሚኒስትር፣ አንደኛ በህግ ማስከበር ሽፋን የመንግስት ተቾችንና የተቃውሞ ድምጾችን በማፈን ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቱ የዲሞክራሲ ግንባታን እንዴት ውል ያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለን። ሁለተኛ የታፈኑና ከፍርድ ውጪ በኮንሰንትሬሽን ካምፕ ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ ትናንት የታገልንለት ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቱ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ። አመሰግናለሁ።